ክብር የሚገባው ጌታ እዚህ አለ። ሃሌሉያ ሃሌሉያ። ወረቦች ይመጣ I'm not afraid.
Yeah.
አስጀምራችኋለሁ አስጨርሳችኋለሁ። ኢየሱስ ክርስቶስ ጌታ ነው። ባለፈው ሁለት ሳምንት ላይ አንድ ያካፈልኳችሁ ሐሳብ ነበር። ፍሎሪሽ ስለማረክ ስለመለምለም ለምላሜ የጻድቃን ድል ፈንታ ነው በሚል የተካፈልነው ሐሳብ ነበር። ከመጀመሪያው ጀምሮ ብትመረከቱ የእግዚአብሔር ሐሳብ በሰው ልጅ ላይ ምንድነው? ለምላሜ ነው። ፍሎሪሽ እንዲያረግ እንዲለመልም ነው። ስለዚህ በዛ ሐሳብ ውስጥ ያየናቸው ብዙ ነገሮች ነበሩ። ዛሬ ከዛ ጋር የተያዘ ሐሳብ ነው የምንመለከተው። በዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔር ሰውን ከፈጠረው በኋላ እግዚአብሔር ባረካቸው ነው። እግዚአብሔር ሰውን ኢምፓወር አደረገው፣ እግዚአብሔር ባረከው። ብዙ ተባዙ፣ ምድርን ሙሏት። ቢ ፍሩትፉል ኤንድ መልቲፕላይ፣ ፍሬያማ ሁኑ ደግሞ ብዙ ብሎ እግዚአብሔር ባረካቸው ነው። ይሄ ፍሎሪሽ ማለት ወይ ደግሞ መለምለም የሚለው ነገር ምንድነው? አንደኛ ፍሬያማነት። እግዚአብሔር አምላክ ሰውን ከፈጠረው በኋላ አንደኛ ያደረገው ምንድነው? ፍሎሪሽ የሚያደርግበት ነገር ፍሬያማ እንዲሆንና እንዲበዛ። ስለዚህ እግዚአብሔር የመጀመሪያው ሐሳብ ለሰው ልጅ ያለው ምንድነው? ለምላሜ ነው። ስለዚህ አዳም ከተፈጠረ ጀምሮ በምድሩ ላይ በሚኖርበት ስፍራ ፍሎሪሽ እንዲያደርግ እንዲለመልም ፍሬያማ እንዲሆን እንዲበዛ እግዚአብሔር ኢምፓወር አደረገው። ስለዚህ ከዛ ጊዜ ጀምሮ አዳም በሕይወቱ እስከሚወድቅ ድረስ ምን ያደርግ ነበር? የእግዚአብሔር ሐሳብ በሱ ይፈጸም ነበር፣ ፍሎሪሽ ያደርግ ነበር። ከውድቀት በኋላ ግን በሱ ላይ የመጣ ነገር አለ። ባለፈው ሳካፍላችሁ ለፍሬያማነት ደግሞ ቦታ እንደሚያስፈልገው አንድ ነገር እንዲያብብ እንዲለመልም መጽሐፍ ቅዱስ እንደሚናገር ይወላይ ባለፈው እንደተመረከተው በእውኑ ቄጤማ ውሃ በሌለበት ይለመልማልን? ደንገልስ ደግሞ ረግረግ ባልሆነ ስፍራ ይበቅላልን? ብሎ እያንዳንዱ ነገር ልምላሜ እንዲያገኝ ቦታ እንደሚያስፈልገው ተነጋገረ። ስለዚህ ቄጤማ እንዲለመልም ውሃ አለበት ስፍራ መተከል አለበት። ነገር ግን ቄጤማ አረንጓዴ ያደረገው ልምላሜ የሰጠው የተተከለበት ስፍራ እንደሆነ ተመለከተ። ስለዚህ መጽሐፍ ቅዱስ ላይ ደግሞ መጽሐፍ የሰውን ህይወት የሰውን ደግሞ ማንነት ብዙ ጊዜ በዛፍ ይመስለዋል ብለን መዝሙር ምዕራፍ 1 ላይ ያለው ቃል ተመለከተ። በእግዚአብሔር ቃል ደስ የሚለው ቃሉን ጧትና ማታ የሚያስብ ሰው ልክ በወንዝ ዳር እንደተተከለች ፍሬዋንም ሳታቋርጥ እንደምትሰጥ ምን ይሆናል? ዛፍ ይሆናል ብለን ተመለከተ። ስለዚህ መጽሐፍ ቅዱስ ውስጥ ብዙ ጊዜ የሰው ህይወት የሰው ማንነት ከዛፍ ጋር ተመስሎ በምሳሌ እግዚአብሔር ሲናገር እንመለከታለን። ሌላው ኤርምያስ ምዕራፍ 17 ላይ በእግዚአብሔር የሚታመን ሰው ልክ በወንዝ ዳር እንደተተከለች ፍሬዋንም ሳታቋርጥ እንደምትሰጥ ዛፍ በሙቀት ጊዜም እንደማትፈራ በድርቅ ዘመንም እንደማሰጋ እንደ ፍሬዋን ሳታቋርጥ እንደምትሰጥ ዛፍ ይሆናል ብሎ የሰው ህይወት ከተተከለበት ስፍራ የተነሳ ልምላሜ እንደሚያገኝ የሚመጣው ተፈጥሯዊ ነገር ሁሉ እንደማያሰጋው እንደማያስፈራው ተመለከተ። ስለዚህ በእግዚአብሔር ቃል ውስጥ መተከል፣ በህልውና ውስጥ መተከል። ዳዊት ሲናገር በእግዚአብሔር ቤት ተተክያለሁ እንደ ለመለመ የወይራ ዛፍ ነኝ። የተተከለበት ስፍራ ልምላሜ እንደሚሰጠው፣ ራሱን ያስቀመጠበት ስፍራ ልምላሜ እንደሚሰጠው ሲናገር እንመለከታለን። ስለዚህ ይሄ ልምላሜ በእግዚአብሔር ህልውና ውስጥ በእግዚአብሔር ቃል ውስጥ የተተከሉ ሰዎች ሁል ጊዜ በህይወታቸው ይሄ ፕሪንሲፕል ነው። ምን ያደርጋሉ? ይለመልማሉ። ፍሬ አይታጣባቸው፣ የመንፈስ ፍሬ ሁል ጊዜ ይገኝባቸዋል። ከምን የተነሳ? ከተተከሉበት ቦታ የተነሳ፣ ራሳቸውን ካስቀመጡበት ስፍራ የተነሳ። ስለዚህ እያንዳንዳችን በእግዚአብሔር ቃሉ ስንተከል በእኛ ህይወት ውስጥ የእግዚአብሔር ሐሳብ ምንድነው? ልምላሜ ነው፣ ፍሎሪሽ እንድናረግ። ክብር ለኢየሱስ ይሁን። ዛሬ ከሱ ጋር የተያዘ ሐሳብ ነው የምነግራችሁ። እዚህ ዘፍጥረት ምዕራፍ 1 ላይ ያለው ነገር ሁሉ ነገር ይፈታል። ምክንያቱም እግዚአብሔር የመጀመሪያ ኦሪጂናል የሆነ ሐሳቡን በመጀመሪያ በፈጠረው ሰው ላይ ስራ ሲያስቀምጥ እንመለከታለን። ለዚህ ነው ኢየሱስ ክርስቶስ ጋር መጥተው ማቴዎስ 19 ላይ ስለ ፍቺ ሲጠይቁት ወደ መጀመሪያው ሐሳብ ነው ወሰዳቸው። ለሰው ፍቺ ተፈቅዶለታል ወይ ብለው ሲጠይቁት በሙሴ ከልባችሁ ጥንካሬ የተነሳ እንድትፈቱ ፈቅዶላችኋል፣ ከመጀመሪያው ግን ይህ አልነበረም ብሎ ወደ መጀመሪያው ወደ እግዚአብሔር ሐሳብ ወሰዳቸው እና በመጀመሪያ ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ተብሎ ተጽፏልና ማንም አይለያቸው፣ ይሄ የእግዚአብሔር የመጀመሪያው ሐሳብ ነው ብሎ ወደ መጀመሪያው ሐሳብ ወሰዳቸው። ስለዚህ ሁል ጊዜ መጽሐፍን ስናጠና ወደ መጀመሪያው ወደ እግዚአብሔር ሐሳብ እንሄዳለን። ስለዚህ መጀመሪያ ላይ እግዚአብሔር ሰው ሲፈጥረው ቅድም እንዳልኳችሁ ኢምፓወር ያደረገው የፈለገው አንድ ነገር አለ፣ ተጽዕኖ ማምጣት። አንደኛው ዛሬ የምንመለከተው ተጽዕኖ የሚያመጣ ማነት ከዚህ ጋር የተያዘ ሐሳብ ነው። ተጽዕኖን እንዲያመጣ ነው የፈጠረው። ስለዚህ ምን አለው? በሰማይ ላይ የሚበሩትን በምድር የሚንቀሳቀሱትን
ከምድር በታች ያሉትን ሁሉ ግዛ። ብዙ ተባዙ። Be fruitful and multiply ብሎ ባረካቸው፣ ኤምፓወር አደረጋቸው። ስለዚህ አዳም ያንን ኤምፓወርመንት ከእግዚአብሔር ሲያገኝ አንዱ ያ ኤምፓወርመንት ምንድነው መሰላችሁ? ተጽዕኖ የመፍጠር አቅም ነው። በምን ላይ? በአካባቢው ላይ ሁሉ ተጽዕኖ እንዲፈጥር በሰማይ በሚበሩት በምድር በሚንቀሳቀሱት ከምድር በታች ባለው ነገር ላይ ሁሉ ተጽዕኖ ፈጣሪነትን በሰው ውስጥ አስቀመጠ። ስለዚህ አዳም ከተፈጠረ በኋላ ነገሮች ተጽዕኖ ያደርጉበት አልቀጠለም። እሱ ግን በነገሮች ላይ ተጽዕኖ ያደረገ ይንቀሳቀስ ነበር። ስለዚህ ሰው ሲፈጠር እግዚአብሔር ለምድር የፈጠረው ብትሉ ተጽዕኖ የሚፈጠር ማንነት ሰጥቶ በአካባቢው ላይ ሁሉ ተጽዕኖ እንዲያደርግ ፈጠረው። ከዛ በኋላ ከወደቀ በኋላ ግን አዳም ተጽዕኖ ፈጣሪ ሳይሆን አካባቢው ላይ ደግሞ የመጣበትን ተጽዕኖ እንመለከታለን። በዘፍጥረት ምዕራፍ 3 ላይ እንደዚህ ይላል፣ አዳምንም አለው የሚስትህን ቃል ሰምተሃልና አዳምንም አለው የሚስትህን ቃል ሰምተሃልና ከእሱ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ። ተመልከቱ፣ ከማን የተነሳ ነው የሚለው? ከማን የተነሳ? ከአንተ የተነሳ ምድር ምትሆን የተረገመች ትሁን ይላል። ተመልከቱ፣ የሰውየው ማንነት በምድር ላይ እንኳን የሚያመጣው ነገር አለ። ማንነቱ በእግዚአብሔር የተባረከ ጊዜ ምድር ከእሱ የተነሳ የተባረከች ነበረች። ከማ የተነሳ? ከአዳም ማንነት የተነሳ አካባቢ ላይ ያለው ነገር ሁሉ ፍሬ ይሰጥ ነበር። ያማረ ለመብላት የሚያስፈልግ ነገር ሁሉ ምድሪቷ ትሰጥ ነበር። ነገር ግን ሰው ከወደቀ በኋላ ከአንተ የተነሳ ምድር የተረገመች ትሆናል። ተመልከቱ፣ ከኛ የተነሳ አካባቢያችን ላይ የሚመጣ ተጽዕኖ አለ። መልካምም ይሁን መጥፎም ይሁን በሕይወታችን ውስጥ አወቅነው አላወቅነው የምንኖረው ኑሮ፣ የምንወስነው ውሳኔ፣ የምንመርጠው ምርጫ ከቤተሰባችን ጀምሮ፣ ከራሳችን ሕይወት ጀምሮ፣ ከትዳራችን ጀምሮ፣ ከከተማ ቀጥሮ እያንዳንዱ ነገር ላይ አወቅንም አላወቅንም ጥሩ ወይ መጥፎ ኢንፍሉዌንስ እናመጣለን። ተጽዕኖ አለ በሕይወታችን። አዳም ከወደቀ በኋላ ተጽዕኖ መጥፎ ሆነ። ኢንፍሉዌንሱ ምድር ላይ ራሱ ያመጣ ኢንፍሉዌንስ እርግማን ነው። ስለዚህ የሰው ክፉ ማንነት፣ የሰው ክፉ ውሳኔ ምድሪቷ ላይ እንኳን ተጽዕኖ አምጥቷል፣ አካባቢው ላይ ተጽዕኖ አምጥቷል። ወገኖች የምነግራችሁ የእኛ ማንነት ማንነታችን አውቀን ስንንቀሳቀስ ማንነታችን በአካባቢያችን፣ በቤታችን፣ በልጆቻችን፣ በስራ ቦታ፣ በትምህርት ቤት የሚያመጣው ኢንፍሉዌንስ አለ። እግዚአብሔር ሰውን የፈጠረው በኢንፍሉዌንስ ነው። ሌላው ደግሞ የመንፈስ ዓለም በፍጥረት ዓለም ላይ ኢንፍሉዌንስ ማድረግ ይፈልጋል። ሰይጣን በዚህ ምድር ላይ ተጽዕኖ ማምጣት ይፈልጋል። እግዚአብሔርም በዚህ ምድር ላይ ተጽዕኖ ማምጣት ይፈልጋል። በመዝሙር 107 ላይ እንዲህ ይላል አለ። መዝሙር 107 ከ33 ከ35 ወንዞችን ምድረ በዳ የሆነ ምንጮች አደረጋቸው ከተቀመጡባት ክፋት የተነሳ ፍሬዋማ ምድር ጨው አደረጋት። ምድረ በዳው ለውሃ ማቆሚያ ደረቁንም የውሃ ምንጭ አደረገ ይላል። እዚህ ጋር ከተቀመጡባት እንግሊዘኛው ላይ በደንብ ይገልጸዋል። ከተቀመጡባት ሰዎች የተነሳ እንደም አንድ ትርጉም ላይ ይህም ላይ ከተቀመጡባት ሰዎች ይመስላል። Thank you for the people who live there, dwell there. ለእነሱ ምስጋና ይሁንና ምድሪቷ እንደዚህ ሆነች ብሎ ነው የሚናገር። ስለዚህ ከተቀመጡባት ሰዎች ዊክድነስ የተነሳ፣ ክፋት የተነሳ፣ አመጽ የተነሳ ምድሪቷ ምን ሆነች? ደረቅ ሆነች ይላል። ፍሬዋማ ምድር ጨው አደረጋት ይላል። ከማ የተነሳ? ከተቀመጡባት ከሚኖሩባት ሰዎች የተነሳ። ስለዚህ ተመልከቱ፣ ከሰዎች የተነሳ፣ ከአንተ የተነሳ፣ ከአንቺ የተነሳ የሚለው ቃል ምንድነው? ኢንፍሉዌንስን የሚያሳይ ነገር ነው፣ ተጽዕኖን የሚያሳይ ነገር ነው። በሕይወታችን ውስጥ ተጽዕኖ ስትመለከቱ
እግዚአብሔር አምላክ በመድር ላይ ሰው ከፈጠረው በኋላ በመልካም በመልፎ በመድር ላይ በሰዎች ላይ በአካባቢ ላይ ተጽዕኖ ያመጡ ሰዎች አሉ። እግዚአብሔር አምላክ ለእስራኤል ነገስታት ሲያረግስ ከሳኦል ጀምሮ በእስራኤል ታሪክ ውስጥ ብዙ ነገስታትን ነግሰው እግዚአብሔር የሚፈሩ እግዚአብሔር የሚከተሉ ግን የሚጠብቁ ነገስታት ሲነግሱ ከነሱ የተነሳ ህዝቡ ይባረክ ነበር፣ ህዝቡ ያሸንፍ ነበር፣ ህዝቡ ሰክሲድ ያደርግ ነበር። እንደዛው ደግሞ ከእግዚአብሔር ሐሳብ ርቀው መሪዎቹ ጣዖት ሰርተው ሲያመልኩ ፊታቸው በሌላ አምላክ ሲያዞሩ ከነሱ አለመታዘዝ የተነሳ በእስራኤል ላይ ውድቀት ሽንፈት ይመጣ ነበር። ስለዚህ የአንድ ሰው ውሳኔ የአንድ ሰው ምርጫ ሰውየው ላይ ብቻ አይደለም፣ አወቀው ማላወቀው የሚያመጣው ተጽዕኖ ኢንፍሉዌንስ አለ። ባለንበት ሌቭልክ ከቤታችን ጀምሮ በእያንዳንዱ ነገር ላይ እግዚአብሔር በህይወታችን ተጽዕኖ እንድናመጣ ይፈልጋል። የመጀመሪያው የእግዚአብሔር ሐሳብ ምንድነው? ሰውን ተጽዕኖ አምጪ አድርጎ ነው የፈጠረው። ለመልካም ነገር ተጽዕኖ እንዲያመጣ የሰማይን ሐሳብ የመንግስቱን አጀንዳ በምድር ላይ እንዲያስፈጽም ኢምፓወር አድርጎት ተጽዕኖ የሰጠው ለምንድነው? ያ የእግዚአብሔር ሐሳብ ምድር ላይ እንዲያስፈጽም ነው። ስለዚህ እያንዳንዱ ሰው በእግዚአብሔር ሲመረጥ፣ በእግዚአብሔር ሲቀባ፣ በእግዚአብሔር መንፈስ ሲለይ እግዚአብሔር ዓላማው ምንድነው? የሱ ሐሳብ በሰዎች ላይ ተጽዕኖ እንዲያመጣ። ስለዚህ ይህን ሐሳብ ስትመለከቱ በአዲስ ኪዳን ውስጥ ጌታ ኢየሱስ ክርስቶስ መጥቶ አንድ ነገር ተናገረ። እናንተ የዓለም ጨዎች ናችሁ። ጨው አንዱ ትልቁ ስራው ምን ማለት ነው? ምን ማለት ነው? ማጣፈጥ ነው። ኢንፍሉዌንስ። ስለዚህ እናንተ ጨዎች ናችሁ፣ ኢንፍሉዌንስ ታደርጋላችሁ፣ ተጽዕኖ ታደርጋላችሁ። ጨው ግን ምን ቢሆን ነው የሚለው? አልጫ ቢሆን ምን ይሆናል? ይጣላል። እንዴ አይጠቅምም ይላል። ኢንፍሉዌንስ ፈጣሪ ሆኖ ግን ስራውን ካልሰራ ተጽዕኖ ካልፈጠረ ምንም ነገር አይጠቅምም ይላል። ስለዚህ በህይወታችን ውስጥ በእያንዳንዱ ነገር እንድትመለከቱ የምነግራችሁ ነገር በመድር ላይ በጣም ብዙ ተጽዕኖ የሚያደርጉ ኢንፍሉዌንሻል ሰዎች አሉ። እግዚአብሔር በሰጣቸው ታለት በሴኩላር ዓለም እንኳን ብዙ ሰዎች ተጽዕኖ መፍጠር ማለት ነው ተከታይ ማፍራት፣ የሰዎችን ህይወት መቀየር የሚችል ነገር ሰዎች ላይ ማምጣት። ስለዚህ ሰዎች እግዚአብሔር በሰጣቸው ስጦታ ስፖርተኞች ሊሆኑ ይችላል፣ የአርት ሰዎች ሊሆኑ ይችላሉ። እግዚአብሔር የሰጣቸውን ጊፍት አውቀው በዛ ጊፍት ላይ ጠዋት እና ማታ ቀንና ሌሊት ሰርተውበት ምን ይሆናሉ? ኢንፍሉዌንሻል ይሆናሉ፣ ተከታይ ያፈራሉ። ኢንፍሉዌንስ እንዲያው አይመጣም። እግዚአብሔር ሰው በሰጠው ነገር ሲያውቅ፣ ለምሳሌ እንደ ገስት መረከቱ ሂልሶንግ የሚባለው ቸርች ትልቁ በዓለም ላይ ኢንፍሉዌንስ ያመጡበት ነገር እንደ ወርሺፕ። የትም ቦታ ብትሄዱ ሂልሶንግን የማያውቅ ቤተክርስቲያን የለም። ከምን የተነሳ? በአምልኮ ውስጥ እግዚአብሔር የሰጣቸውን ነገር አውቀው በዛ ነገር ኤክሴል አድርገው የልቀት ነገር አምጥተው ተግተው ኮሚትድ ሆነው ዓለም ላይ በአምልኮ ተጽዕኖ አመጡ። እግዚአብሔር የሚሰጠን ስጦታ አለ። በእያንዳንዳችን መጽሐፍ እንደሚናገረው ለእያንዳንዳችን እንደተሰጠን ጸጋ መጠን ይላል። በሁላችንም ውስጥ የተቀመጠ ነገር አለ። አንዱ ያን ነገር አውቆ ምንድን ነው የኔ ስጦታ? ምንድን ነው አካባቢን ኢንፍሉዌንስ የማደርግበት፣ ከተማን ኢንፍሉዌንስ የማደርግበት፣ ቤተሰቦችን ኢንፍሉዌንስ የማደርግበት የኔ ስጦታ ምንድን ነው? መጽሐፍ ቅዱስ ሲናገር የሰው ስጦታ መንገድን ትከፍትለታለች፣ በታላላቅ ሰዎች ፊት ታስገባዋለች። ስጦታቸውን አውቀው የታቡ የሰሩ ሰዎች በዛ በስጦታቸው ኢንፍሉዌንስ ያመጡና ትላልቅ ቦታ ይገባሉ፣ በሰዎች ህይወት ውስጥ ይገባሉ። ከምን የተነሳ? ከተጽዕኖቸው የተነሳ። እግዚአብሔር እንደ ቤተ ክርስቲያን ተጽዕኖ የሚያመጣ ቤተ ክርስቲያን ያስነሳል። እንደ መሪ ተጽዕኖ የሚያመጡ መሪዎች ያስነሳል። እንደ አባት ተጽዕኖ የሚያመጡ አባቶችን፣ ተጽዕኖ የሚያመጡ እናቶችን። ለዚህ ነው ብዙ ሰዎች ይጠየቁ ምንድን ነው
ለዚህ ነገር ምን አበቃ ሲባል በኔ ህይወት ላይ እናቴ ትልቅ ተጽዕኖ አመጣች። ከልጅነቴ ጀምሮ የእግዚአብሔር ነገር በእናቴ ውስጥ እያየሁ ያደኩት ስትመረከክ እግዚአብሔር ሰው ሲናገረው ወደ 25000 ሜምበር ያለው አሜሪካ ውስጥ አትላንታ ውስጥ በጣም ትላልቅ ስራዎችን ሰርቷል። እና ሲጠየቅ ምንድነው የሰክሰስ ሚስጥር ሲሉት የኔ የሰክሰስ ሚስጥር እናቴ ናት። በህይወቴ ውስጥ ከልጅነቴ ጀምሮ እግዚአብሔርን እንድመለከት የእግዚአብሔር ዓላማ በኔ ህይወት ምን እንደሆነ እንዳውቅ በህይወቴ ተጽዕኖ የፈጠረችብኝ እናቴ ናት። ያንዳንድ ሰዎች ተጽዕኖ ብዙ ማስ የሆነ ህዝብ ላይ ሊሆን ይችላል። ያንዳንዶቻችን ተጽዕኖ ደግሞ ልጃችን ላይ ብቻ ሊሆን ይችላል። ነገር ግን ያ ተጽዕኖ የምትፈጥሩበት ሰው ለብዙ ህዝብ የሚሆን ይሄ ቢሾፕ የእግዚአብሔር ሰው እናቱ እሱ ላይ ተጽዕኖ መፍጠሯ እሱ ላይ ብቻ አይደለም ተጽዕኖ ያመጣው፣ በእሱ ውስጥ ግን ከ5000 ሰው በላይ ለካ ተጽዕኖ አድርጋለች። በእስር ቤት የሚገባ ሰው በባላባ የሚቀመሰው ነበር ለካዛ ቦታ ላይ ስታሳድግ የነበረ የኔ ህይወትና ውሳኔ የአንተ ህይወትና ውሳኔ ዛሬ የምታደርገው ነገር በመንፈስ ዓለም ላይ ከልጆች ጀምሮ ተጽዕኖ ያደረገ ነው የሚሄደው። አወቅም አላወቅም በእያንዳንዱ ነገር ላይ የምንወስነው ውሳኔ ከኔ ጀምሮ ሚስቴ ላይ፣ ከሚስቴ ልጆች ላይ፣ ከልጆች ቸርቼ ላይ፣ አካባቢ ከተማ ላይ ተጽዕኖ እየሰፋ ይሄዳል። ለዚህ ያቤስ የሚባለው ሰው በአንደኛ ነገሥት ምዕራፍ 4 ላይ እግዚአብሔር አንድ ነገር ለመነ ያቤስም ወንድሞቹ የተከበረ ሰው ነበር ይልና አቤቱ መባረክን ባርከኝ፣ ድንበሬንም አስፋ፣ እጅን በኔ ላይ ትሆናል። ምንድነው ተጽዕኖ ይስፋ። እግዚአብሔርም የለመነውን ልመና ሰማው። የአቤት ጥያቄ ምንድን ነበረ? እግዚአብሔር ወይ በዚህ ምድር መጥቻለሁ፣ አቤቱ አንድ ነገር ለምንሃለሁ፣ መባረክን ባርከኝ፣ ኢምፓወር አድርገኝ። በምን? በተጽዕኖ የኔ ቴሪቶሪ ይስፋ፣ ተጽዕኖ ይስፋ። እዚህ ቦታ ብቻ የሚቀር አይደለም፣ ነገር ግን ተጽዕኖ ከተማን የሚወስድ ተጽዕኖ ይሁን ብሎ እግዚአብሔርን ስለ ተጽዕኖ ለምነው፣ ስለ ኢንፍሉዌንስ ለምነው። ወገኖች ያንን ካላወቀን ተጽዕኖአችን በኔጌቲቭ ነው። ለዚህ ነው መጽሐፍ ቅዱስ ሰዎች ሲናገሩ ከከሌ ጋር ባድ ኢንፍሉዌንስ ያለው ጥሩ ኢንፍሉዌንስ የሆኑ ሰዎች አሉ፣ ባድ ኢንፍሉዌንስ አለ። እኔ ኢንፍሉዌንስ እያደረኩ ያለሁት በማለት ነው፣ በቤቴ ላይ፣ በሚስቴ ላይ፣ በልጆቼ ላይ፣ በባል ላይ፣ በወንድሞች ላይ፣ በአካባቢ፣ በስራ ቦታ ተጽዕኖ እየፈጠርኩ ነው። የበረከት አንድ መዝሙር አለ፣ ሰው ሳያየው በጓዳ እግዚአብሔርን ፈሪ መሆኑ አይቀርም ተጽዕኖ ፈጣሪ። እግዚአብሔርን የፈራው ዮሴፍ በጓዳ የፈራው በአደባባይ ተጽዕኖ ፈጣሪ ሆነ። ህይወታችን ተጽዕኖ ይፈጥራል። ምንም ነገር አይፈጥርም ማለት አይደለም፣ ወይ ክፉ ወይ መጥፎ ነገር እየፈጠረ ነው ያለ ነው። ህይወታችን፣ ንግግራችን፣ ምርጫችን፣ ውሳኔያችን፣ የማደርገው ነገር ሁሉ ግዜ እይታዬ ጋር ካልጠራ ሁሌ የማደርገው ነገር እኔ ላይ ብቻ ወደ መለከት ነው ነው። ወገኖች እኔ የማደርገው ነገር ልጆቼ ላይ ተጽዕኖ አለው፣ አካባቢ ላይ ተጽዕኖ አለው፣ በዙሪያዬ ባለው ሰዎች ላይ ተጽዕኖ አለው፣ ከተማ ላይ ተጽዕኖ አለው። እግዚአብሔር ለተጽዕኖ ጠርቶናል። መልካም በሆነ ሁኔታ ተጽዕኖ እንድንፈጥር በመንፈስ ዓለም ላይ ሰዎች ከእግዚአብሔር ጋር ሲገናኙ፣ እግዚአብሔርን ሲያመልኩ፣ ከመንፈሱ ጋር ሲገናኙ መጀመሪያ ምን ይሆናል? መጀመሪያ የእግዚአብሔር መንፈስ በሰውየው ላይ ተጽዕኖ ማምጣት ጀመረ። እኔ ተጽዕኖ በራሴ የማመጣው ነገር የለም፣ ነገር ግን የምንሄድበት፣ የምንወስነው፣ የምንውልበት ያ ነገር በእኛ ህይወት ላይ መጀመሪያ ተጽዕኖ ያመጣል። ከዛ በኋላ ተጽዕኖ ያመጣው እግዚአብሔር በእኛ ውስጥ ደግሞ ተጽዕኖ መፍጠር ይጀምራል። ለዚህ ነው ብዙ ሰዎች ተጽዕኖአቸው እየሰፋ እየሰፋ ይለው ከነሱ የተነሳ አይደለም፣ እነሱ በመጀመሪያ በእግዚአብሔር መንፈስ ተጽዕኖ ውስጥ ይገባሉ። የእግዚአብሔር መንፈስ አንዱ ባህሪ ምንድነው ብትሉኝ ሰው ላይ ተጽዕኖ ማምጣት ነው። የአስተሳሰብ ተጽዕኖ፣ የምኞት ተጽዕኖ፣
ያረማመድ ተጽኖ የውሳኔ ተጽኖ የፍላጎት ተጽኖ የእግዚአብሔር መንፈስ ሰዎች ላይ ያመጣ። እናንተ ከምታስቡት ውጪ፣ እናንተ ከምትመኙት ውጪ፣ እናንተ ከምታውቁት ውጪ መጀመሪያ ሰው ከመንፈስ ቅዱስ ጋር ኢንካውንተር ሲያደርግ መዋል ሲጀምር የሱ ፍላጎት እየጠፋ የእግዚአብሔር መንፈስ ተጽኖ በህይወቱ እየወረሰው ይላል። ባለፈው እንደተነገረው ልክ ወይን ጠጅ ሰው ላይ ምን እንደሚያመጣ ተጽኖ እንደሚያመጣ። ወይን ጠጅ ሲጠጣ ሰው በተጽኖ ስር እንደሚሆን ያ ተጽኖ እንደሚያንቀሳቅሰው እንደዚሁ ሰዎች በእግዚአብሔር መንፈስ ተጽኖ ውስጥ ሆኖ ከዛ በኋላ የመንፈስ ዓለም በመድረክ ነገር ላይ ተጽኖ መጣት ይጀምራል። አሜን። ክብር ለኢየሱስ ይሁን። አሜን። ለዚህ ቆሮ ወገኖች ዛሬ ለምን ነው እንደዚህ ተላላቀ እግዚአብሔር ሰዎች ሲመጡ ሰውን ላይ ይፈልጋቸው ተጽኖ ውስጥ ተጽኖ ቆሮ ነገር ግን ልንገራችሁ መጀመሪያ እነሱ ላይ ተጽኖ መጥቶባቸው እኛ ላይ ያለው ተጽኖ በእኛ ውስጥ ተጽኖ ሊያመጣችን ከእግዚአብሔር መንፈስ ጋር ሰው ሲቆይ ከእግዚአብሔር ጋር መዋል ሲጀምር በእግዚአብሔር ቃል ውስጥ ራሱን ሲተክል የእግዚአብሔር መንፈስ ሰው ላይ ተጽኖ ያመጣል። አሜን። ከዛ በኋላ ሰዎች ከተጽኖ የተነሳ ተፈላጊነት በሰው ላይ ለውጥ ማምጣት የሰውን አቅጣጫ መቀየር ለሰዎች ነፃነት ምክንያት መሆን ይሄ ኢንፍሉዌንስ ተጽኖ ኢየሱስ ጌታ። አሜን። እግዚአብሔር በኔና በእናንተ በሜልበርን ከተማ ተጽኖ ያመጣል። አሜን። አሜን። እግዚአብሔር በዚህ ከተማ ያምናለው በኔ ተጽኖ ያመጣል። አሜን። ከተማው ላይ ተጽኖ ይመጣል። አሜን። ከተማው ላይ እግዚአብሔር ተጽኖ ያመጣል። አሜን። አንድ ሴት ከኢየሱስ ጋር ተገናኝታ ከተማው ገባች ከተማው ላይ ተጽኖ አመጣች። አሜን። ኢየሱስ ጌታ ነው። አሜን። ከሱ ጋር ኢንካውንተር ያደረገች እንስራው አንጥላ ወደ ከተማው ገብታ ኢየሱስን ተናገረች። ከዛ ብዙዎችም ይላል ከከተማው ወደ ኢየሱስ መጡ። አሁን የምናምነው አንቺ ስለነገርሽን አይደለም ራሳችን ተመልክተናል። አንድ ሴት ከተማ ላይ ተጽኖ ታመጣለች። አሜን። አንድ ሰው ከተማ ላይ ተጽኖ ያመጣል። አሜን። ክብር ለኢየሱስ ይሁን። አሜን። እግዚአብሔርን ባረካቸው። ከሱ የተነሳ ምድር ተፈጥሯዊ ነገር እንኳን ወገኖች አሜን ከአዳም ማለት መቀየር የተነሳ ወደቀ የተነሳ ምድሪቷ ካንቲ የተነሳ ተረገመች ትላለች። ከሚኖርባት ሰው የተነሳ ምድሪቷ ምንጭቱም ነገር መታመነጨው ደረቀች። ያቺ እግዚአብሔር አምላክ የባረካት ምድር ፍሬ የምትሰጠው ምድር ያዳም ማለት ሲቀየር ምድሪቷ ያቺ ምድር ምን አደረገች? ፍሬዋ ማለት ደረቀ የጨው ወለች። የሚገርም ነው። እግዚአብሔር ቆለ ዘለም በስሜ ተጠሩ ዘስቤ ሰውነታቸው ነው ማርደው ይሳለው ከክፉ መንገዳቸው ይመለሱ ምድራቸው አገር ወደ ፊጂስ የመጣው ሪቫይቫል አንድ ጊዜ እንደዛ ያደረገ ሰዎች እግዚአብሔርን ፍጥ መፈለግ ጀመሩ። መተደብሶች በጣም በስተው አመስ በስተው ነገር ግን ቤተክርስቲያን እግዚአብሔርን ፍጥ መፈለግ ሲጀምሩ አንዱ ሪቫይቨል ጀመሩ። ምንድነው መተደብሶች መዘጋጀት ጀመሩ። ሰው ወደ ቤተክርስቲያን መጉረፍ ጀመረ። ከዛ የሚገርማችሁ ክርስቲያን ያደረገው ተያዩት ሪቫይቫሉ ሲመጣ ምድሪቷ ላይ የሚበቅለው ነገር ሰዎች ያመጡ ገበሬዎች ትላልቅ ድንች ትላልቅ ነገሮች ምድሪቱ መጣ ጀመሩ። የሰማነስ ሲቀየር ምድሪቱ አራሽ ታፈራለች። አሜን። ክብር ለኢየሱስ ይሁን። ወገኖች ከኔና ከእናንተ ተነሳ ሜልበርን ላይ ተጽኖ ይመጣል። አሜን። ምድሪቱ ላይ ተጽኖ ይመጣል። አሜን። የሰው ማንነት ምድር ላይ እንኳን ተጽኖ ያመጣል። አሜን። ካንተ የተነሳ ካዳም ውድቀት የተነሳ ተፈጥሮ እንኳን ከተረገመ ካዳም መባረክ የተነሳ እግዚአብሔር አምላክ ምድር ላይ ሰለው ኢየሱስ ክርስቶስን ሁላችንን ከከፋታችን የመለሰ ምን ያረጋግ ዘንድ ይባርክን ዘንድ አሜን። ከመላእክት ከዛ ማነት ያወጣ ምን ያረጋግ በክርስቶስ ማነት ሊባርክ
አሜን። ጌታ የተባረከ አሜን። እኔና እናንተ ጋር አሁን የተባረከ ማነታል አሜን። በመንፈሳዊ ስፍራ በሰማይ ስፍራ በመንፈሳዊ በረከቱ ምን ያለ ምን ያለ ይባረክ። አሜን። ብለስ ይሁን አሜን። አም ብለስ አም ብለስ አም ብለስ ተባረክ ያለው ከኔ ተነሳ ቤቴ ልጆቼ አካባቢ የተባረከ ይሆናል። ተጽሎ የማመጣበት ብቃ ውስጥ ያለ እግዚአብሔር በበረከቱ ኢምፓወር አርጎኛል። ክብር ለኢየሱስ ይሁን አሜን። እውነቴ ነው ብራችሁ ከኔ ውሳኔ የተነሳ ልጆቼ ላይ ተጽሎ ይመጣል። አሜን። የኔ ውሳኔ በኔ ህይወት ላይ የመንፈስ ቅዱስ ኃይል ተጽሎ ያመጣ ሲመጣ ወደልንም ጠላንም በቤቴ በልጆቼ ላይ ተጽሎ ይመጣል። አሜን። ሌላ መንፈስ እነሱ ላይ ተጽሎ አመጣባቸው። አሜን። ስለዚህ የሰዎች ምርጫ በዚህ ማነት ተባረከ በክርስቶስ ባረከና አይደል? ሮሜ ምዕራፍ 5 ላይ በአንዱ አለመታዘዝ ብዙዎች አዳነኝ ብዙዎች ሞቱ። በአንዱ መታዘዝ በአንዱ መታዘዝ ደግሞ ብዙዎች ጸድቅ ብዙዎች ህይወትን አገኙላል። ክብር ለኢየሱስ ይሁን። በማ አንዱ አዳም በሱ አለመታዘዝ ሰው ሁሉ ምን ሆነ? አዳነኝ ሞቱ ለዓለም ገባ። በአንዱ በክርስቶስ መታዘዝ ደግሞ ጽድቅና ህይወት ለዓለም ገባ። ስለዚህ የአንዱ መታዘዝ ተጽዕኖ አለ ማለት የኔ መታዘዝ የኔ ምርጫ የኔ ውሳኔ ዛሬ ምን ሆኖ ነው ምን ላይ ብቻ ነው እናንተ ላይ ብቻ ነው። ነገር ግን በአካባቢያችን ምን ያደርጋል ተጽዕኖ ያመጣል። ለዚህ ነው ሰይጣን የሰዎችን ህይወት ኮንትሮል ሲያደርግ የሰዎችን አይምሮ ኮንትሮል ሲያደርግ የሱ ተጽዕኖ ደግሞ ታውታላችሁ ሰውስ ሰዎች አመጻ ሲፈጥሩታላችሁ ሰዎች አድማስ ያሳደሙታላችሁ ሰዎች ሰው ሲያጣሉታላችሁ የማ ተጽዕኖ የዛኛው የክፉ ተጽዕኖ። ለዚህ ነው ከሬ ራሱ ተጽዕኖ ፈጣሪ ነው። ሰዎች ከሳደበ ሰዎች እንዲካለብ ከባድ ነው። አንድ ሰው በዛኛው መንፈስ ደግሞ ተጽዕኖ ፈጥሮ ይችላል። የመንፈስ ዓለም ወይ መልካ ወይ በመጥፎ ወይ በክፉ ነገር ሰዎች ላይ ለተጽዕኖ ይሰራል። ስለዚህ በእግዚአብሔር መንፈስ ውስጥ ራሳችንን እንመከት። እኔ ተጽዕኖ እየፈጠርኩ ያለው በልጆቼ በሚስቴ በባል በአካባቢ በስራ ቦታ ለመልካም ነው ወይስ ደግሞ ተጽዕኖ በእናታችን እግዚአብሔር አምላክ የሰጠን ማንነት የባረከን ማንነት የክርስቶስ ማንነት ለመልካም ተጽዕኖ የሚፈጥር አሜን። ክብር ለኢየሱስ ይሁን አሜን። በሰማያዊ ስፍራ yes በመንፈሳዊ በረከት ሁሉ ምን ያለ የባረከ ምን ያለ የባረከ አሜን። ያው ብለስ አሜን። እግዚአብሔር አብርሃምን ባረከውና ለበረከቱ ነው አሜን። ኢንፍሉዌንስ ነው ማለት አይደል? እግዚአብሔር የሚባርከው ለኛ ብቻ ነው። ከዛ ምን አደረገው? አብርሃምን ለበረከቱ ለሌሎች ብለሲንግ በመጥይርበት በመጥጣበት በመገባበት ኢየሱስ ክርስቶስ ጌታ አሜን። ኢየሱስ ጌታ አሜን። ወገኖች ንገራችሁ እዚህ ከተማ ላይ ተጽዕኖ እናመጣለን አሜን። እዚህ ከተማ ላይ የጽድቅ ተጽዕኖ እናመጣለን አሜን። እዚህ ከተማ ላይ ለሰዎች ነጻነትን በማምጣት ተጽዕኖ እናመጣለን አሜን። ብዙዎችን ወደ እግዚአብሔር መንግስት በማፍለስ ተጽዕኖ እናመጣለን አሜን። እንደ ቤተክርስቲያን ተጽዕኖ እናመጣለን አሜን። ኢየሱስ ክርስቶስ ጌታ አሜን። እውነቴ ነው ብላችሁ ከእግዚአብሔር ጋር ኢንካውንተር ያደረገ ቸርች የእግዚአብሔር ልብ ያገኘ ቤተክርስቲያን ከእግዚአብሔር ቤተክርስቲያን በሚሄድበት ስፍራ ሁሉ ተጽዕኖ ያመጣል። ክብር ለኢየሱስ ይሁን። መጽሐፍ እንደዛ ነው የሚለው የእግዚአብሔር ቤት ከተራሮች በላይ ትሆናለች ማለት ምንድነው? ተጽዕኖ ታረጋለች። ከነገሮች በላይ ትሆናለች ነው። ከነገሮች በላይ ደግሞ ሻይን ታረጋለች። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር ቃል የእግዚአብሔር መንፈስ የተሞላ ነው። ቅዱሳን ዘመኑ በእግዚአብሔር ሐሳብ ውስጥ መግባት ሲጀምሩ ወደንንም ጠላንም ህይወታችን የተጽዕኖ ነው። ኢየሱስ ክርስቶስ ይላል
አውማቹ አይደለም ወቀታቹ አይደለም እዛ ኪዳን ላይ እነሱ ከነሱ ጋር ነው መንፈስ አውቀው በእንቀት እንደተመላለሱ ዳንኤልም አወቀ ከሱ ጋር ያለው መንፈስ ኤክስትራ ኦርደር እንደሆነ ተገነዘበ አሁን ከኛ ጋር ያለ ሳይሆን እኛ ውስጥ ያለ መንፈስ አሜን ኢየሱስ ጌታ አንተ ውስጥ አንቺ ውስጥ ያለ መንፈስ አሜን ክብር ለእግዚአብሔር ይሁን የትም ቦታ በትሄድ በየትኛው ነገር ላይ ካፍ አርጎ የሚያንቀሳቀስ ተጽኖ የሚያመጣ መንፈስ እያንዳንዳችን ውስጥ አሜን ኢየሱስ ክርስቶስ ጌታ አሜን ስለዚህ በዚህ ኪዳን ውስጥ ይሄንን ሰው ሊያውቅ ይገባል ይወዲ ተጽዕኖ ይፈጥራል እስካሁን እንኳን በኔጌቲቭ በማናቀው ሁኔታ ተብላልሰን ከሆነ ዛሬ ነግራችኋለሁ ከዛሬ በኋላ ግን ከቤታችሁ ጀምራችሁ ከልጆቻችሁ ጀምራችሁ ህይወታችሁን እንድትመለከቱት እያዩ የሚያርጉት ነገር አለ ላይመስል ይችላል ነገር ግን ንግግራችን አካሄዳችን ውሳኔያችን ልጆቻችን እያዩት እያደጉ ነው ያለው ነገ ሲያድጉ በኔ ህይወት ላይ ያባቴ ምክር ያባቴ ህይወት ይሄን አጥቶ ዛሬ ምኖረው ያን ተጽሞ ብዙ ጊዜ ታችሁ ከሆነ በዛኛው ዓለም እንኳን አባቴ የሆነ ችግር ካለበት ልጁም ሲያድግ ወራስሞት አይደለም ፈልጎ አይደለም ልጁን በአባቱ ህይወት ተጽኖ ተይዞ ወየቁማር ወየዝሙት ወየኃጢአት ተለያየ ነገር ተጽኖ ህይወቱ ላይ መጥቶበት በማያውቀው ነገር የአባቱ ህይወት የአባቱ ውሳኔ የአባቱ አካሄድ ልጁ ላይ መጥቶ ያመጣል ስለዚህ ዛሬ እኔ ምን ሆነው ኑሮ አካሄዴ ንግግሬ ውሳኔ የማደርጋቸው ነገሮች ልጄ አየም አላየም እሱ ላይ የሚያመጣው ተጽኖ በመንፈስ ኢምፓክት የምናደርገው ነገር አለ ስለዚህ ህይወቴ አወቁትም አላወቁትም ተጽኖ ያመጣል ከየት ጀምሮ ከልጄ ጀምሮ ከየት ጀምሮ ከምስቴ ጀምሮ ከየት ጀምሮ ከባልሽ ጀምሮ ከዛ በስራ ቦታ ከዛ ቤተክርስቲያን ውስጥ አለ እኮ ቸርች ውስጥ ከሌ በጣም በፍቅር በቃ ኢንፍሉዌንስ የሚታወቁ ሰዎች ከሌ በጣም ደግ ነው ለእኔም እንዲያልቆልኝ እንዲሆኑ በህይወቴ ኢንፍሉዌንስ እግዚአብሔር አምላክ በገንዘብ ይባርካችሁ እናንተ ብቻ አለ ኢንፍሉዌንስ እንደፈጠረ በዘና ይባርካችሁ የእናንተ ዘና እንደገና አለ ዘናችሁ ኢንፍሉዌንስ ያመጣል ለጃ አንድ ጊዜ አለኝና ማታ ማታ ስጸልይ አንድ ቀን በጣም ይገረመኝ ጸሎት ስጸልይ ቅዳሜ ቅዳሜ ባስኬትቦል ጫወታለና ሲጸልይ ስለ ነገው ባስኬትቦል ይተናልና ሎርድ ፕሊስ ሄልፕ ሚ ቢኮዝ አይ ሪፕረዘንት ዩ Oh my God. Amen. ከሱ የማይሰማ ነገር ነው። እዛ መጫወት በቦታ ላይ አንተ ነው ሪፕረዘንት ማድረግ። Oh my God. ይታች ነው። Amen. ለካ ብናሸንፍ ሪፕረዘንት ምናረው ጌታ ነው። ነገራችን ደውላ ሪፕረዘንት ምናረው ክርስቶስ ነው። ስለዚህ የትኛው እግዚአብሔር ባገነናችሁ ነገር የሚያገነናችሁ ሪፕረዘንት እንደታ። Amen. እንጂ ለካ ሰምቻለሁ እግዚአብሔር በህይወታችን የሚያመጣው የትኛውም ሰክሰስ ቢሄድ ጌታ ነው ሪፕረዘንት የሚያደርገው። ስለዚህ በህይወቴ ውስጥ በእናንተ ምክንያት አለ ጴጥሮስ ላይ የእግዚአብሔር ስም በአሕዛብ መካከል ይሰደባል። ለካ በእኔ ምክንያት ስሙ ይሰደባል፣ በእኔ ምክንያት ደግሞ ስሙ ይከብራል። ለምን? እኔና እናንተ የእሱ ተወካዮች ነን። እሱ ነው ሪፕረዘንት የምናደርገው። የት ብትሉኝ ስራ ቦታ ይሄ እግዚአብሔር በሚሰጠው ኦፖርቹኒቲ ሁሉ ሪፕረዘንት የምታደርጉት ክርስቶስ ነው። አሜን። ስለዚህ ጥሩ ስታደርጉ እግዚአብሔር ስም በእናንተ ምክንያት ይከበራል። አሜን። እንደዛው ደግሞ ውሳኔያችን፣ ንግግራችን እንዴ እሱ ብሎ እሱ ክርስቲያን ነው? እሱ ክርስቲያን ነው? ለምን ሪፕረዘንት አድርገን የምንቆመው ስለሆነ ይወታችን የተጸኑ ተሰንሰለ ያለው